أساسنا من من أنا يقربني أتنكاكي إنه مالت طفاتي إيهنو كازي بلاي طفات اللين دي إنيا كوي توب إيهو چكونن بحالن وغن يمنناو كسو چكونن سون ما چاتاوت جيزيو سي لووت يسو بحاريم تلوواجن هوني عالكوت باشا آهوني چساتي يو عند سام منتوانو منتون منتون عنوك إيه هولش قوش عنوك أتمارل إيهولش إرا أسش عمتاشات بان دبتش بكالش أنا غرين جاس جرسي منونا حال يجب تشكل عندينك سالالو إني كوالكوين كفاتوانم دقنتوانم عناقاتم عندما نيومي توبعي بونا فلتر لما جيت أجعل ننجي ليلا منالكوين كفاتالو عندينا غرينيستي قوش لما جيلا مالت ساهان قواترش فتفت تارجش ببيرموس شايدنا بونا درقش بتفليات ميتزبت تاريقون يومين شقري كافياتوا هيدش ديون ديتنو لما داتشوي زاني ميبالو عرباشاتو اندو يربا مكامج عمقاني اللاتن أهون أتشن مسكين سيت من هون يبي ينوب يتوامير. جراش لا ساككات. بأونة على رجوع. إنهون إيش من عذر قلنا متينيشي. باشا. زارين نترانا. بنا فلتر لما يجن بلات. من على الشيء بتلين. عندنا قرن قرش. زاري بنا ترتشات. نقدر قوم ساعة دقي مئة تذكري. كم فران يلاك كتش بش جزء. هذا شا. نقدر هين برولة تتأتس يالش. آه. ينوب. إيه. يا من مرتنا متطورة باشا. جنا لجنا ستيوا بحاريو هيك أيرال تبلو فكري إن فجالندي نوركونو. أنت لما تنو ما سميو إني لنقدر شاري لبسيتيو عن ساعات بونت إن ديوزن بلو دس سالالي. أو. لك. أي باشا. ده منو دس سلال بلانو. بيبلا بيلبسكو ملكاتنا كوي مسكرال. دي. ده مسمى يكذابيرك علي فرد بنال. أنت ستيوا جنا لما تنو هسيتيوا لما تنا كاكينين. ده. أي. ما نكاكات عدلم. أونو توسونو. لدها يسطى لغزابير ابدر يلال قالو اكو اغزيرو كانچ لي بدر انغدي تصفال قدجا لاوطو مصحفو ميلون نو اندي ابيت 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 انديو لني لا للج حباتي يكرت ارغلي اكن نطو مهيم اندو لني ستل يقربلات اوقات يلم لما لراسم مرد طيق يمي بجسنو لمانينيوم ستيوان بق اطراتالو اغيزوا اغيزوا لينجريش اني باباكولي يلهوبت ها تناغر يالو بتاسببت طرون ابك ويني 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 زنديرو سنه الناسنيو زي لاين دي گطمه گطمال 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 من دين يگباوت من استني يالوت ني اهون يهم مان نم يبرراو انديت استبلو نم يبرراو ويني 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 نيستي بهنا يامچو أنت أباي أنت. إنديو. إنديا تاينة تندو إنديا تاينة تعملها جندي تاينة أسرع جي إنديا تمت ما كرين سوي زش متاش. أنتي؟ إندو ترش إنديو نش كرش؟ مني شال شال. سما بالله من ثان نادرات الله. لا من السؤال تشين كله سام تشرت ثلاثم. السؤال تين نادر على الله ميت نادر تشوب سوم تقل الله من دارونا مير ربشوا. ها؟ أنتي؟ أنا نيم من دار ربشوا. أوك أدم ما تشيتين يا وبتن دي تندج أو شرسة شوندي يلك أبان دبلات. and وزروس النت. بعدم بنجارات جابات تجهي بلات. ما كاري لي بيجي بترش إني أون ماس ما كرجع مرش. ما أدري كيف شكوتك كبادنا. إيهو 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 تنا قرقوكو. إني أنت إندو تشيلي جنكو تهزبتش. أنت كوتو كوتش علشي أمرش ما تفونو عافش على الفعل. تايك ربشي إندي هو بروكو بانجت سلام تابي تشاي هوني على كوت. لزيهم ها
አንተ ሰውዬ ምኑን ከምን ነው መታገናኘው? የተጠየቀው ሌላ ምትመልሰው ሌላ ማሞ ሌላ መታወቂያው ሌላ አለሽ እንኳን የውነቷን ነው። አሁን እሺ ምንድነው ያልተግባባችሁበት ነገር? ያባትሽ ልጅ እኮ ነሽ እንደው መቼም አደናቆርት ቻልሽ። ቀድም ምንድነው ያልኩሽ ንገረኝ እስቲ። አረማዬ ብዙ ነገር እኮ ነው ያልሽኝ። አባትሽን ያጅልኝ፣ አባትሽን አንድ በይልኝ፣ እንደው መቼ ነው እዚህ ቤት የምሰማው ወዘተረፈ ብዙ ነገር ነው ያልሽኝ። አንቺ ወዝሽ ይልቀቅና ይሄን ብቻ ነው ያልኩሽ? ታዲያ ሌላ ምን አልሽኝ? ከረሳው ታስታውሽኝ እንጂ አትጩይብኝ። ለብሬንሽም ጥሩ አይደለም። ለምንሽ? አንቺ ጠረ እንግሊዘኛ አንጎል ማለቷ ነው ይሄን እንኳን አታቂ። እኔ ምን ነው እናንተ ሰዎች ጭራሽ እኔን ማሳበር ነው እንዴ ጥረታችሁ? ጋሼ መፍትሄው ምንድነው ተናገር። እቴቴ ምን ልናገር? ሴትዮዋ ትጠራ አትጠራ አጭር መልስ በቃ። ጎሽ አጭር መልስ አትጠራ አለቀ። ማናት ተጠሪዋ? ስሚ እንጂ ሊሊ፣ አዲሷ ጎረቤት ቡና ትጠራ ብለው አባትሽ አሻፈረኝ አለ። አላልኩሽም ብዬሻለሁ። ወይ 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 ብዙ ስለተናገርሽና ስለተቆጣሽ ረሳሁት። ኧረ አባዬ ትጠራ ሼም ነው ይደብራል። ከቤቱ እንግዲህ በሁለት ሰው ድምጽ ተበልጣል። እንግዲህ ይኸውልሽ የኔ ኩሩ ጋቢህን ድርብ አድርገህ ከጥጌ ቁጭ ስትል ነው የሚያምርብህ። ሊሊዬ ይህችን ሴትዮዋን ጥሪልኝ። አበቃ ነይ እኮ ነው የምልህ። የት ነው የምትንከከው? ነይ እኔ የምለው አንቺ ልጁ ይጠራል። ባሻ ምን ሆነሃል? እና ብቻሽን ነው ይባላል እንዴ? ዛሬ በደህና ነው ግን? ኧረ ተይ ሰናይት፣ ኧረ ተይ ሰናይት፣ እንደው ኧረ ተይ እንደው በሞቴ ኧረ በሞቴ የደረሰች ልጃገረድ ባለችበት ግቢ እንዴት ብለሽ ቡና ጠጡ ብለሽ ጎረምሳ ትሰቢያለሽ? ችግር አለ ወገኖቼ፣ በጣም ችግር አለ። እኔ እናንተ ማጣቁት እኔ ማቀው ችግር አለ እንዴ! እንኳን እንዴ ተዝረክረከን ይቅርና ተጨንቀን ተጠበን ጠብቀንም አልሆነም ነገሩ። እንዴ ምን ታወራላችሁ? ኧረ ተው ባሻተው፣ በጣም አካበድክ። ያንተ ልጅ ከማን ትበልጣለች? ልጁን ደግሞ ሳይሆን የደስደሳለሁ ደስ ብሎኛል። አንቺ ሰናይት፣ እኔ እንዲህ አይነት ቀልድ አልወድም። ይሄ አጉል ቀልድ ነው፣ በእውነት አልወድም። ስሚ፣ በልጄ የመጣ ማለት በዚህ በአይኔ በጥቁሯ የመጣ ማለት ነው። ምን ታወራለች? አቤት ጉራ አቤት ኩረኛው፣ የኔማ ልጅ አይደለችም አይደል? በይ ተነሽ፣ ሂጂና ቶሎ ጠርተሽ ነይ። ቶሎ በይ ሊሊ። መጀመሪያ ረጅም ቀሚስ ትለብሻለሽ፣ ደግሞ ቡና ስለምታስተናግጂ ጠጉርሽ ብናኙ እንዳይገባ ሻሽ ደግሞ ግጥም። አዎ ይሄ ነው፣ አለቀ። ጓንት ማጥልቂ። በቃ አሁን አንቺ ተናገርሽ፣ ቀለድሽ፣ በቃ ወራሽ ማለት ነው። ተይ እንጂ እውነት ለነገሩ ተይው፣ አንጀታችን እኮ ይለያያል። የአንጀት ልዩነት እኮ አለ፣ እንዴት እንደምናስብ እንዴት እንደምንሰፈሰፍ ልዩነት እኮ አለ። ያው ሊሊ፣ እኔ አንድ ነገር ልንገርሽ፣ ያልኩሽን ሳታደርጊ ወጥተሽ ባገኝሽ ሰናይት ሞት አለቅሽ። አንቺን ተይው ሊልዬ። በይ እሱ ያለሽን አድርጊና አንድም ሳታስቀርሽ እኔ ደግሞ ጋቢ ላምጣልህ። ወይ የብድ ቀን አይመሽም አለሽ ሸንኳሬ። እንዴው ዛሬ ምን ጉድ ውስጥ ነው የገባሁት? መውጫው ቤት ነው፣ መውጫው ቤት ነው፣ መውጫው ቤት ነው። በጨበረ በረረረ በረረረ በር ሰላም እያንጎራጎርኩ ሚለው ና ቁጭ ሰዎቹ ይምጡ ብለህ ፈቅደሃል አይደል? አንድ ጊዜ አልፈቀድክም እንደ ፈቅደሃል አይደል? አዎ ፈቅደሃል። ይህን የባል እኮ ስማ፣ አንተ ስትስቅ ነው የሚያምር። ሳቅልኝ ስሞት ሳቅልኝ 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 አለ ዘፋኙ። ጠጋ ልበሽ ያለበስ የሳቅ የተጫወ ባሻ አለ። በደንብ የድሮ ሳቅን አምጧ። በጣም ሳ
ማዘር ትኖራለሽ? ልትራልሽ? አይ ቆይ። እሺ ቁጭ በይ። እሺ። ግን ገብቶኛል። ለእናቴ ሴትም ወንድም ልጇ ነኝ። ካላባስ ስላሳደገችኝ በትርፍ ሰዓቴ እንደዚህ እሷ ማገዝ ደስ ይለኛል። አይ እኔ እንኳን ደስ ማለት ፈልጌ አይደለም። ገብቶኛል ባክሽ፣ ግልጽ ነው ብዬ ነው። ይሄን የሚያክል ጎረምሳ እንዴት ለእናቱ ሳና ያጥባል ይያልሽ ነው አይደል? ይልቅ አንቺ ቤት ውስጥ እንደዚህ ነው የምለብሽው? አዎ ያው እንደዚህ ያምራል እኮ። ሴት ልጅ ስትሸፋፈን ነው የምታጓጓው። የምታውቂውና የሽው ነገር ደግሞ ብዙ ስሜት አይሰጥም። ሴትነት ክብር ነው ብላኝ ነው እናቴ ያሳደገች። አንቺም ሴት ሆነሽ በማየቴ ደስ ብሎኛል። ይሄን ያህል ሴት ሁሉ እኮ አንድ አይደለም። እምብርቷን እያሳየች እየዘለለች ለቻፕስቲንግና ለሊፕስቲንግ የምትኖር አለች። ደግሞ ለልጆቿ ስትል ራሷን መስዋዕት አድርጋ የምትኖር ሴት አለች። ሁለቱም መጠሪያቸው ሴት ነው። ታዲያ ለዚችኛዋ ግን ጀግኒት የሚባል ማዕረግ ሰጥቻታለሁ። በጣም ምገርም ሰው ነህ። ለማንኛውም ሊል ይባላለሁ። አቤል ይባላለሁ። እሺ አሁን ማዘሯን ጠራ። እሺ እናትዋ፣ እናትዋ። ወይ አባቱ በሞትኩት ፈልገሽና? አዎ ማዘር፣ ሁለታችሁንም ኑ ቡና ጠጡ ብላለች። አፈር ሲሆን እሺ። ነይ ነይ እስቲ ልሳምሽ እናት። ሰይ ጨረሻት እናትዋ። ተሰናዋጅ ዘመድ ነው ያረግሻት እኮ። እህትህ እኮ ናት። እውነት ነው። ሰው አብሮ ከኖረ ከተዋወቀ ባዳም የሚባል ነገር የለም ትላለች። እናትዋ ሰው ትወዳለች። በተለይ ደግሞ ሴት ልጅ በኖረኝ ብላ ስለምታስብ ሴት ልጅ ስታይ ልቧ ነው የሚረዳው። እኔ ልጅ ሆንሻለሁ። አፈር ልብላ እናቴ። እሰይ እናቴ። ቤተሰብ ከፈቀደ ነዋ። አንተ ጉደኛ። በይሽ እናቴ፣ አናቆምሽ። መጣ። እሺ ኑ። አረ ባሻ፣ አረ እባክህ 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 በሞቴ። ምን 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 ምን? እሺ ደግሞ ምን ሆን ነው የምትይኝ? እኔ አሁን ምን ሆን ያልኩ? ጡጦውን እንደቀሙት ልጅ እኮ ለምቦጭ እንጥልሃል። አይ ሰናይት፣ አንቺ ቀን ልጅ፣ ኋላ የሚመጣው ነገር እኮ እኔ ፍንትው ብሎ እየታየኝ እኮ ነው። እሺ እባክህ፣ እንዲህ የሚታይ ከሆነ መጋረጃ ጥዬ ቡርጉድ እያጨስኩ ለምን እንድጠነቁል አላረገህም? እባክሽ ተርቢ አንቺ። ምን ተይ በእናትሽ። እኔ እውነቴን ነው፣ እኔ እግር እጅ የሌለው ቀልድ አልወድም። በቃ ይደብረኛል። አሁን ሰው ሊመጣ ነው፣ እንዲህ አይኮረፍም። ፈገግ በል ፈገግ በል ፈገግ። ይኸው እኔ የምለው ባሻ። እሺ አንቺ መቴ ወይዘሮ ሰናይት። አይ እንግዲህ ምን ነው ዘሉኝ አልክሳ? ጉርብትና እኮ ለእኔ ብቻ አይደለም ለአንተም ጭምርት ነው። ደግሞ ለዚህ ለሞተ ለጠቆረ ቡና ደግሞ ምንድን ነው ይህን ያል? ምን ነው ወይዘሮ ሰናይት ውይ አስቆጣዎች እንዴ ሰንይ? ኧረ ይቅርታ አድርጊልኝ። አዎ እንዲህ ይቅርታ ስትል የሞቀ ደሜን ታበርደዋል። እሱ ነው የሚያምርብ። ኦሮ በለው እንዴ። በቃ ይቅርታ አድርጊልኝ እኮ አልኩኝ። እኔ እኮ በክብር አክብሬ መጥራት የነበር፣ ካልወደድሹ ደግሞ አቶ ሰናይት እልሻለሁ። እሙት ባሻዬ፣ አንተ ፈገግ በልልኝ እንጂ ብትፈልግ ጋሼ በለኝ፣ ብትፈልግ የእኔ ፍልቅልቅ በል፣ የፈለግከውን በል። ሙት ባሻ፣ ዛሬስ እስቲ በሆዴ ያለውን ነገር ላውራ። ማትኮራብኝ ከሆነ ምን ያስቆራኛል? ያውም ባንቺ ላይ። በእውነት ባሻ፣ የመጀመሪያ ቀን ያየሁለት ያን ሙሉ የወታደር ልብስ ለብሰ ፍክክ ስትል በእውነት ልቤ እንዴት እንደደነገጠ ልነግር አልችልም። እስካሁን ድረስ ይኸው እንደ አዲስ ነው ማስታውሰው። አይ አንቺ ብቻ እኮ አይደለሽም፣ በጣም ብዙ ሴቶች ነው እንደዚህ የሚሉኝ። ጀመረ ደግሞ እንግዲህ እንዳትኮራ ብዬ ነበር። ለነገሩ ቶ የሆዴን በሆዴ ይዤ ዝም ብል ይሻላል። ለአንተ እኮ የሆዴን መናገር ማለት ና አናቴ ላይ ውጣ ማለት ነው። ይኸውልሽ የዚህ የእኛ ሀገር መሰረታዊ የሰዎች ችግር ምን መሰለሽ? ሰው ስለ ራሱ በጎ ነገር ሲናገር ጉራ ይመስላቸዋል። እኔ ደግሞ እደግመዋለሁ። ቲ ወንድ ነ ድገማትና የሚሆነው ይሆናል። ሰናይት ሰናይት፣ ኧረ በእግዚአብሔር፣ ኧረ በእግዚአብሔር፣ በእግዚአብሔር ብዬሽ እንጂ አስቀምጫዋ ባያስቀምጫ ይኔ ቆንጆ ይኔ ቆንጆ፣ አየሽ ሲያምርብሽ፣ አየሽ ውበቱ ከነሻሽሽ። ጨጨጨንጨው ይኔ ልጅ ያምራል አይደል? እኔም ወድጄዋለሁ። ኧረ እባክሽ ልበሽ ብሎ አስገድዶሽ እንጂ አንቺ ደግሞ ሻሽ ትወጃለሽ እንዴ? ወረኛ
አሁን ወደድኩታ እንደዚህ እንደሚያምርብኝ አላቀም ነበር ሊሊዬ አረ እንደው ምላርገሽ አረ እንደው ምላርገሽ ሊሊዬ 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 ምላርገሽ በደስታ ልቤን ለታወጨው አረ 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 ደስታ አረ ደስታ አረ አንቺ አው እንዴ ሴት ልጅ እንደዚህ ሰብሰብ ስትል ነው የሚያምርባት ደሞ የተደበቀ የተሸፈነ ነገር ነው የሚያጓጓው የተገላለጠ ላይን ቅርብ ሆነና የተራቆተ ምን ዋጋ አለው ብለሽ ነውማ አንቺ ሰንዳይት ጆሪዬ ነው የምሰማው ሊሊዬ ነች የምትናገረው እኔም ልጠይቅስል ግራ እኮ ነው የገባኝ እንጂ ይሄንን ስጋና ደም አልገለጠልህም አለ ክርስቶስ ኢየሱስ መቼ ነው ታዲያ ያበራልሽ እኔ ቆንጆ አረ በርቶልኝ አይደለም ነግሮኝ እኮ ነው እኮ ማን ምን አባቷ ታደናቁረኛለች ተሰናይት ምን አባቷ አትበይ አባቷ የሰማሽና ይቀየምሻል አይ ቤት ስትሆኚ እንደዚህ ነው ወይም ትለብሽ በጣም ያምርብሻል አለኝ ማ አቤል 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 ደሞ ማን ነው ቤታችን የተከራዩት ሴትዮ ልጅ አይ ሰናይት እግዚአብሔር ይስጥሽ ምንም አይደለም እንደፈራሁት እንደፈራሁት እግዚአብሔር ይስጥሽ እንዴ ባሻ ይሄ እኮ ጥሩ ነገር ነው ጥሩ ነው እንደዚህ ያለባበስሽ ብሎ መናገሩ እኮ የልጁ መልካም ስብዕና ይገልጻል እንጂ ኦ ያስብላል እንዴ አንቺ ይሄ እንድቻለ ስለሰው ይገባሉ የልባቸውን ሰርተው ልቅ ይላሉ አልገባኝም እስቲ ተው እናቴ ተው አንቺ አይገባሽም ተው ተው ምንም ይገባሽ ነገር የለም ተው ዲያ አንቺ እኮ በእኛ ትከሻ ነው የምትኖሪው ትበያለሽ ተጠጫለሽ ትወጫለሽ ትገቢያለሽ ብርድ አይነካሽ ፀሐይ አያገኝሽ ደልብሽ ትሆኛለሽ እናቴ እዚህ ዓለም እንቆቅልሽ ፍቺው በምን በኩል ይግባሽ ሊልዬ ተይኝ እስቲ ባሻ ግድ የለ ሁሉንም ለኔ ተው ላንቺ ትቼው ምንድነው ዝም ብለው እና ታይዘን ገደልን ንግባ እኔ ጋር ቢሆን አንተ ይከፋል እንዴ የት ገደሉ አረ እግዚአብሔር ይቅር ይበልሽ እናቴ ስሚ ልንገርሽ ሁለት ሰንበት ሳይቀመጥ ያምርብሻል ካላሽ እኮ ሁለት ወር ከተቀመጣ በቃ ነገሩ ማለት ነው ኖር እንዴ ኖር ኖር እንዴት አላችሁ ደናናችሁ ደናናችሁ ቦሳ ይሰሩ እንዴ አረ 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 ናና አንተ ነህ ጋር አባሻ ጥንቆላ ናጂ ችላይ አዎ በቃ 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 እዚህ ቁጭ በል እናቴ እዚህ አይመች ቦታውም አይመችም ጋደል ሌላ እንደው ምን አደከማችሁ ይሄን ተሸክማችሁ መምጣታችሁ ባሻ ያያችሁ አይ ምንም አይደል መቼም ዘመድ ቤት ሲመጣ ባዶ እጅ አይመጣም ብዬ ነው ዘመድ ቤት የምን ዘመድ የምን ዘመድ እውነቷን እኮ ነው ሰው አንድ ዜ ከተዋወቀ እኮ መወለድ ቋንቋ ነው አረኛ እስከዛ ማልፈን ተዋልደናል እኮ አቤት ትውልድ ማወልዶ ማናማ ምን ማለቴ ያንድ አዳም ዘር ነን ለማለት ፈልጌ ነው አፌ ቁርጥ ይበልልሽ እውነቷን እኮ ነው እከሌ እከሌን ወለደ ብለን ብንቋጠር እኮ ዋናው መደምደሚያችን አዳም አባታችን እሱ እግዚአብሔር የፈጠረው ብቻ ነው እኮ ሌላ የለም እኮ አዎ ያው እውነት ነው መቼም እንትን ነው ይሄ ምን ነው ሊሊ ምን ነው ምን አለ ምን አለ ቡና ቁርሱን አታዘዙ ምን ሆናችኋል እናንተ ሰው እኔ ዲ ምን ሆነሻል ልጅ ምን ነው በደንባችን መሰረት እኮ መጀመሪያ ለአባትሽ ከዛ ደግሞ ለወይዘሮ ትርንጎ ከዛ ደግሞ ለኔ ለእናትሽ ለዛ በኋላ ነው ለሌላው ደግሞ ምን ሆነሽ ነው ተው አንተ ተው ዲ ዘገግኩ ተዘገነ ለወንድሟ ማድላቷ እኮ ነው እኮ እሰይ ልጅም ይሄው ወንድ ማገኘች ተመስገን ነው ምን ይባላል አዎ እውነት ነው እሱም እኮ እህቱን አገኘ አዎ ወለደ ቋንቋ ነው ያላችሁት መቼም ባይወለድም ሰው እኮ ያው ያዳም ዘር ነው አይደለም እንዴ ወይዘሮ ተረንጓ እውነት ነው ይያደር ደግሞ ሲግባቡ ይበልጥ አዎ ልክ ነው ከመግባባት ይያደር ነው እኮ ያልሽው ባሻይ ሰላም ነው አይደል? ሰላም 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 እንዴ ተጫዋቱ ተጫዋቱ እንዴት ነው እንትን ግቢውን ወደዳችሁት ማለቴ ቤቱ ተስማማችሁ? በጣም እንጂ ከሁሉ በላይ ደግሞ እናንተን ማግኘታችን በጣም ደስ ብሎናል። አፈርቦንኩ የሰው ራብ እኮ አይጣል ነው ከምር የእውነት ቤተሰብ እንሆናለን። ነገ ደግሞ እናንተ የቤት ባለቤት ትሆናላችሁ። እሱማ የተረጋገጠ ነው። ባለ ሀብትና ባለ ንብረትማ እንሆናለን። እሱ ፈጣሪ ማይጥል እንደ ሰው ያልሆነ አምላክማ በዙፋኑ አለኮ እውነት ነው ፈጣሪማ እንደ ሰው አይደለም
እኔ የምለው እህቴ እንደው ይቅርታ ይሄን ስጠይቅ እንደው ባለቤትሽ ማለት የልጅሽ አባት አብሮሽ አይኖርም እንዴ? ሰነቴ ለቡናውን ተላቶላቴም እንዴ እንዴ ምን አረ ይደርሳል። ቡና እኮ ሲያቻኩሉት ጥሩ አይደለም። አይ እህቴ እንዴት አይነት ጨዋታን ስተሻል መሰለሽ? አረ ምን ሆናቻል ሰነ እንዴ? ይሄኮ የትልቅ ሰው የሴት ወሬ ነው። እንዴ ተልጆስ ፊት እኮ አይወራም። ደሞ ብቻችን ስትሆኑ በታውሮት ያሻልም ያልቅ ቡናውን ብንጠጣው አረ ድብቅ የለውም። ልጅም ጉዳዩን የሚያቀበት ጊዜ ደርሷል። በመውጥኩት አባቱን አውቀውም እንዴ? ምን ያደርግልኛል? የእናትም ያባቱን ፍቅር እየሰጠች ያሳደገች እናት አለች። የሷ ይበቃኛል። ኮሽ ተባረክ። አንተ የተማርክ ትልቅ ሰው ነህ፣ ያገናዘብክ። እግዚአብሔር ይባርክ። ተባረክ። ለምን እንዴ? ምንም ባረግለት እኮ አባቱ እኮ ለመጠራ ያስፈልጋል። አባቱም ይገኝበት ዘዴ ከተፈለገ እኮ መሞከር ጥሩ ነው። ሞክሩ፣ ግድ የለም። እንዴ ሰናይት ምን ሆነሻል? እንዴ ምን ሆነሻል? መቼም ነገር አልፏል። አሁን ተመልሶ ሌላ ለምን ተመዛ? አሁን ይኸውልሽ እንግዲህ ይሄ ሰውዬ ሌላ አግብቶ ሊሆን ይችላል። እንግዲህ ደግሞ ይሄኛው ሁለተኛው ትዳሩ ከሚበጠበጥበት አለ አይደለም፣ እሱም ደርሷል። እናቱን መጦር ይችላል። ምን አለ ብትተውት። አዎ ይቅር። አይ እርሶ ያሳለፍኩትን መከራ ስላላዩ ነው። ወገቤ እስኪበጠስ የሰው ልብስ አጥቤ የሰው እንጀራ ጋግሬ ነው ልጄ ለኮሌጅ አበቃሁት። እንደው እህቴ አሁንስ እንደው ገበያችሁ ምንድን ነው? ምንም ቋሚ ገቢ የለንም። አንዲት ልብሷን ማጥብላት የነበረች ደግ ሴት አንድ ነጭ አግብታ ስዊድን ሀገር ሄደች። እሷ ከሄደችም በኋላ ልጅሽንም ትምህርት ቤት እከፍላለሁ ያንቺንም ማስቤዛና የቤት ወጪሽን እችላለሁ ብላ በየወሩ የምትደጉመኝ እሷ ናት። እርቃኔን ክብሬን የሰጠሁትማ ገፍትሮኝ ይኸው እንዲህ ባዳ ደረሰልኝ። አይዟችሁ አይዟችሁ፣ ምንም እኮ ምንም እኛም እኮ ቤተሰብ ነን እኮ። መወለድ ቋንቋ ነው፣ እንረዳዳለን ባላቅም። እሺ እግዚአብሔር ይስጥልኝ። እኔ የምለው ሊሊዬ። አቤት። እዚህ እኛ መሀል ቁጭ ከምትሉ ለምን ሳሎን ሄዳችሁ ቁጭ ብላችሁ ብቻችሁን አትጫወቱ? እሺ ይበት